ሰማይን ዘርግተ እንዲያጣልሃል የትልቅነቱ ብዛት ከሰው ዝለት ያልፋል አንተ የሰራኸው በስንዝር የለቀኸው ይሰማይ
አይበቃውም ቢዘመርለት ሃሌሉያ ያንስበት አለ ዝጌታ
ደረቆ ምንም ውሃይል ለበት ስንቱ ጠጥቶ ትረካ ታምር ሰሪው ሲገኝብ ሬት ሬት ያለው ይበ ሲቀም ሱጣፈተ አንተ የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ። እግዚአብሔር ይባርካችሁ። ጸጋ ይብዛላችሁ።